የምስራች እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው በአውሮፓ የነበረውን ልዩ ትንቢት ይጉብኝት ጨርሶ መመለሱን በደስታ እንገልጻለን። በዚህም ምክንያት ድንቅ የሆነ የትንቢት የፈውስና ነጻ የሙጣት ዘመቻ ኦድ ናዚ 22 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በዋናይ ቤተክርስቲያናችን አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በኃይል በቅባትና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ኦፕሬሽን ነው ኑሮ ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕሮሰሰን ይፈታል። ፈርዳ ወርቋን ሁሉ በላችሁ፣ እሷን ሁሉ በላችሁ። ሁለት ወር ነው የቀረኝ ልገላት። ልቀቃትና ፍሪ። ታዲያ እሁድ ናዚ 22 ከማለዳው 1 ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመትገኘው ዋና የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍራት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ